በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተከብራችሁ ሊቃውንተ ቤተ ክርስቲያን፣ አበው አዕይንተ እግዚአብሔር ካህናት፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ በእናታችን ቅድስት ቤተ ክርስቲያን በኦርቶዶክሳዊ ተዋህዶ ሃይማኖት ሆናችሁ እንዲሁም ሌሎቹም ይህን መርሃ ግብር የምትከተሉ ክቡራን አባቶች፣ ወንድሞች፣ እናቶች፣ እህቶች በልዑል እግዚአብሔር ፍጹም ሰላም እንደምንሰነበታችሁ፣ እንደምን ዋላችሁ? የቸርነት ባለቤት እግዚአብሔር አምላካችን ይችንን ሰዓትና ጊዜ በእድሜያችን ላይ ተጨማሪ አድርጎ የሰጠን ቀዳማዊ ዘእንበለ ትማልም ያለ ትናንትና ቀዳማዊ ያለ ዛሬ በዚህ በዘመናት መካከል የሚኖር ወደ ሐራዊ ዘእንበለ ኢየሰም ያለ ነገም ዓለምን አሳልፎ የሚኖር አምላካችን በአንድነት በሶስትነት የሚሰለስ የሚቀደስ ለስም አጠራሩ ክብርና ምስጋና ይድረሰው። አምላክን በድንግልና ጸንሳ በድንግልና የወለደች የአባቶቻችን የነቢያት ሀገረ ትንቢታቸው የሐዋርያት ሀገረ ስብከታቸው እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ምስጋና ይድረሳት። ቅዱሳን አባቶቻችን እግዚአብሔር ባከበራቸው መጠን እንደየማረጋቸው እንደየክብራቸው ምስጋና ይድረሳቸው። በዛሬው ዕለት የምንማማርበት የትምህርታችን ርዕስ ትግሁ ወጸልዩ፣ ተግታችሁ ጸልዩ የሚል ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ያለ ቃል ነው። አንቀጸ ጸሎት ነው። ስለ ጸሎት ነው የምንማማረው። ወቅቱ፣ ዘመኑ፣ ጊዜው፣ ሰዓቱ አብልጠን ከመጀመሪያው የበለጠ ተግተን የምንጸልይበት ጊዜ፣ ተግተን በጸሎት የምንበረታበት ጊዜ መሆኑ ግልጽ ነውና ይህንን መርሃ ግብር የምትከታተሉ በጠቅላላ የጸሎትን ጥቅም፣ የጸሎትን ዓላማ፣ የጸሎትን ስርዓት በአግባቡ ስናውቅ በጸሎት ጽሙዳን እንሆናለንና ተግታችሁ ጸልዩ የሚል ነው። በእርግጥ ቤተ ክርስቲያን ወይም ቅዱሳት መጻሕፍት የሚያስተምሩን ትጋትን ለጸሎት ብቻ አይደለም የምትናገረው ቤተ ክርስቲያን፣ ተግቶ መጠበቅን፣ ተግቶ መቆምን፣ ተግቶ መስማትን፣ ተግቶ መጾምን፣ ተግቶ መጸለይን፣ ሁልጊዜም ቢሆን መንፈሳዊ ነገርን ሁሉ በትጋት እንድንከታተል ቤተ ክርስቲያን ታስተምራለች። ትጋት የሚያስፈልገው ለጸሎት ብቻ አይደለም። ትጋት እግዚአብሔርን በትጋት መጠበቅ የሚመጣበት ጊዜ በድንገት ይመጣልና፣ እንደዚሁም ደግሞ ተግቶ መቆም ባለንባት ኦርቶዶክሳዊ ተዋህዶ ሃይማኖታችን፣ በምግባራችን፣ በጾማችን፣ በጸሎታችን ተግተን እንድንቆም ቤተ ክርስቲያን ትነግረናለች። ተግቶ መስማት ሁልጊዜም ቢሆን የእግዚአብሔርን ቃል መስማት፣ እግዚአብሔር ምን አለ፣ ምን ተናገረ፣ በቅዱሳት መጻሕፍት፣ በመምህራን፣ በአባቶች አድሮ ምን አስተማረ ብሎ መስማት። መስማት ብቻ ሳይሆን የሰሙትን ደግሞ ወደ ተግባር መውሰድ። እንደዚሁም ተግቶ መጾም። ተግቶ መጾም ከጸሎት ጋር ተያያዥነት ያላቸው ስለሆኑ ከዚያም ተግቶ መጸለይ የሚል ቤተ ክርስቲያን ታስተምራለች። እንግዲህ ትጋትን ቤተ ክርስቲያን ከምታስተምርባቸው መንፈሳዊ መልእክቶች ወይም ደግሞ መጻሕፍቶች ውስጥ ረድ ወመምህር የተባለው የቤተ ክርስቲያናችን መጽሐፍ በእንተ ድኂንም ኃጢአት፣ ከኃጢአት እንዴት ልዳን የሚል ደቀ መዝሙሩ ይጠይቀዋል። መምህሩ እንዲህ ብሎ መለሰ፣ ቃለ እግዚአብሔር ትግሁ ትቤ፣ የእግዚአብሔር ቃል ትጉ ትላለች ነው ያለው። የመጀመሪያው ከኃጢአት እንዴት ልዳን ነው ያለው። አሁን የመትጋት ውጤት ወይም ደግሞ የመትጋት ፍሬው መዳን ነው። የሚድንባቸው ደግሞ ብዙ ምክንያቶች አሉ። ስለ ነፍስ፣ ስለ ስጋ፣ በጠቅላላ ድህነተ ስጋ ድህነተ ነፍስ የምንላቸው አሉና ይህንን ቃለ እግዚ ትግሁ ትቤ፣ የእግዚአብሔር ቃል ትጉ ትላለች ካለ በኋላ ከመውቱ ፈቀደ ዝክተ ትግሁ ትጋተ ልብ፣ የልብን መትጋት ወንቅሃት መንቃት ወተአቅቦቱ መጠበቅ በይንተ ቤቱ መከራተ ሰይጣን ፈያታዊ ለባዊ፣ ከፈያታዊው ወይም ደግሞ ከወንበዴው ሰይጣን ቤትን ተግቶ መጠበቅ በማለት ትጋት የሚያሳየው ለመጠበቅ ነው። ሰው ራሱን ይጠብቃል። እመከራ ሰይጣን፣ እመከራተ ሰይጣን፣ ሰይጣን ከሚያመጣቸው ፈተናዎች፣ ሰይጣን እኛን ከሚፈትንባቸው ነገሮች አንዱ ተግቶ መጠበቅን እንዲህ ባለ ሁኔታ ይነግረናል። ይህንንም ትግሁ የሚለውን በመቀጠል ከመያይምር ሰይጣን፣ የእኛን ትጋት ሰይጣን ያውቅ ዘንድ ይልና ወይንቃህ፣ ይነቃ ዘንድ ወይጉየይ፣
ይሸሽ ዘንድ እምኔሁ ወይበው ሀበቤቱ ወይሰርቆ የኛን መትጋት የተመለከተ ሰይጣን አንደኛ ይነቃል ሁለተኛ ይሸሻል ሶስተኛ ያውቃል ሰይጣን ሰው ተግቶ በጸሎት የሚበረታ ከሆነ ሶስት ነገሮችን አንደኛ ያውቃል ሁለተኛ ደግሞ ይነቃል ሶስተኛው ይሸሻል ስለዚህ የጸሎት ጥቅሙ ሰይጣን ትጉነታችንን ካወቀ ከኛ ሲረቅ ይኖራል የኛን ትጋት ሰይጣን ከተመለከተ ነቅቶ ይኖራል በጸሎት እንደሚርቅ በጸሎት እንደሚመታ በጸሎት እንደሚፈተን ስለሚያውቀው ሰይጣን የሚፈተንበት አንዱ ወይም ደግሞ የሚወጣበት መንገድ አንዱ ጸሎት መሆኑን ስለሚያውቅ ነቅቶ ተግቶም በሽሽት ላይ የሚከናወና የሚፈጽመው በጸሎት ነው ይላል ወይበው ሀበቤቱ ወይሰርቆ ወደ ቤቱ አይገባም ገንዘቡንም አይሰርቀውም ነው ሚል ያ ማለት ሰው ሀብተ መንፈስ ቅዱስ አለው ከእግዚአብሔር የተሰጡ ሀብታት አሉ ከእግዚአብሔር የተሰጡትን ሀብታት የሰው በጎ መዝገቡ በጎ ብዕሉ ወይም ደግሞ የተሰጡ ሀብታትን የሚያከማችባት ጎተራው ልቡ ናት ህሊናው ናት አይምሮው ናት በዚህ ውስጥ ያለውን ሰይጣን ገብቶ ወደማይጠቅመው ምግባር ወደማይጠቅመው ክፉ ስራ ይዞት እንዳይሄድ ተግቶ ይጸልይ ካለ በኋላ ትግሁ እስመ ይታምሩ አንትሙ ለታወ ሰዓታ ተግተን የምንተጋበት ምክንያት ሰዓቷና ጊዜው አይታወቅም ነው ሚል ብዙ ጊዜ ከእግዚአብሔር የሚሰጡ ሰዓታትና ጊዜያቶች በሰው ዘንድ የተቀመሩ የተሰፈሩ ሰዎች የሚያውቋቸው አይደለም እግዚአብሔር በምህረት የሚጎበኝበት ጊዜ ሁሉ ጊዜ እንዳለ ሁሉ በማአትም ደግሞ የሚቀጣበት ጊዜውና ሰዓቱ በሞት የሚጠራበት ጊዜውና ሰዓቱ ስለማይታወቅ ለሰው ልጅ ሰዓትና ጊዜን ስለማያውቅ ተግታችሁ ጸልዩ ካለ በኋላ ለዛቲኒ ነገር ወይቤ ይችም ሰዓት የተባለች ያውቅት ጋሃ ወልባዊ ዘቀደመ ያለፈችዋን ጊዜ ያሳውቀን ያስረዳን ያስተምራን ዘንድ ያለፈችዋ ጊዜ ማለት እግዚአብሔር ከዚህ በፊት እንደመጣ ሁሉ ዳግመኛም የሚመጣባት ጊዜ በድንገት ስለሆነ ትጉ የሚል ቤተ ክርስቲያን ትጋትን በብዙ መንገድ ትገልጠዋለች ተግቶ መጠበቅ ተግቶ መቆም ተግቶ መስማት ተግቶ መጾም ተግቶ መጸለይ የሚል ትጋትን በዚህ መንገድ ተወስደዋለች ከነዚህ ውስጥ ግን ዛሬ ጸሎት የሚለው ነው ትጋት በተለይ ተግተን እንድንጸልይ ነው ቤተ ክርስቲያን ምታስተምረው ጸሎት ማለት ምን ማለት ነው ስንል ጸሎት ብሂል ተናግሮተ ሰብ ምስለ እግዚአብሔር ልዑል ጸሎት ማለት ከልዑል እግዚአብሔር ጋር የምንነጋገራት ነገር ናት ይላሉ ሰለስቱ ምዕት 318ቱ ሊቃውንት ጸሎት ማለት ከእግዚአብሔር ጋር የምንነጋገራት ነገር ናት ከእግዚአብሔር ጋር የምንግባባባት ከእግዚአብሔር ጋር የምንደማመጥ የምንስማማባት እግዚአብሔር እኛን የሚሰማን እኛም የእግዚአብሔርን ቃል ሰምተን ተግባራዊ የምናደርገው በጸሎት ቃለ ምልልስ ነው በጸሎት ስንጠይቅ ነው ስለዚህ ጸሎት ማለት ተናግሮተ ሰም ስለ እግዚአብሔር ልዑል ከልዑል እግዚአብሔር ጋር መነጋገር ማለት ነው የመጀመሪያው ይህን ነው ልናውቀው የሚገባ ከእግዚአብሔር ጋር መነጋገር እንግዲህ ትጋቱ ይሄ ነው ሰው አጭር የሆነ ትንሽ የሆነ አላቂ በሆነ ነገር እንኳን ቀጠሮ ሲኖረው ምን ያህል ትጋት እንዳለው ይታወቃል ሰው በሐላፊው በመድራዊው ነገር ምን ያህል ያልፈኛል ያለውን ስራ ያልፈኛል ያለውን ምድራዊ ጉዳይ ላለማሳለፍ ያችን ሰዓትና ጊዜ ተግቶ ሰዓቷን እያየ እንደሚጠብቅ ሁሉ ከእግዚአብሔር ጋር የሚነጋገሩባትን ጊዜ ተግቶ መጠበቅ ትልቅ ዋጋ አለው ምክንያቱም ከእግዚአብሔር ጋር ነው የምንነጋገረው ከእግዚአብሔር ጋር ቀጠሮ አለኝ ከእግዚአብሔር ጋር ለመነጋገር አንድ ሰዓት ላይ ቀጠሮ አለኝ 3 ሰዓት ላይ ቀጠሮ አለኝ 6 ሰዓት ላይ ቀጠሮ አለኝ 9 ሰዓት ላይ ቀጠሮ አለኝ 11 ሰዓት ላይ ቀጠሮ አለኝ በመኝታዬ ሰዓት ቀጠሮ አለኝ በመንፈቀ ሌሊት ቀጠሮ አለኝ ብሎ ክርስቲያን 7 የጸሎት ጊዜያት የተቻላቸው ቅዱሳን 24 ሰዓት ያመሰግኑታል ግን ለኛ ደግሞ 7 ጊዜ ከእግዚአብሔር ጋር በ24ቱ ሰዓታት ውስጥ ቀጠሮ እንዳለና ከሱ ጋር መነጋገር እንደሆነ ቅዱሳት መጻሕፍት በሚገባ ይነግሩናል ይህንን ከእግዚአብሔር ጋር ለመነጋገር ግን ልናስተውላቸው የሚገቡ 4 ነገሮች አሉ አንደኛ እንዘ ያኩቶ ባለፈው እያመሰገነ ለጸሎት የሚቆም ሰው ስላለፈው ነገር ያመሰግናል ስለተደረገለትም ስላልተደረገለትም ነገር ስለሆነለትም ስላልሆነለትም ነገር ስላየውም ስላላየውም ነገር ስለሰማውም ስላልሰማውም ነገር ስላለፈው ነገር የመጀመሪያው ለጸሎት ሲቆም እያመሰገነ ነው ሚል ወይስ የብሆ በሚመጣው እየለመነ ስላለፈው ያመሰግናል ስለሚመጣው ይለምናል የነገውን አያውቀውም የነገው ስለማይታወቅ ከአለባት ሰዓት ጀምሮ ቀጣዩ ጊዜው እግዚአብሔር ብቻ የሚያውቀው ስለሆነ ለሰው ስላለፈው ያመሰግናል ስለሚመጣው ይለምናል ወይ ተአመን በእግዚአብሔር እናሁ በየትነቱም
አምኖ ነው አሁን ባለፈው የሚያመሰግን በሚመጣው ሲለምን የመጀመሪያው ምን አለ ሲል አምላክነቱን አምኖ ነው ይሰማኛል ያከናውንልኛል ይፈጽምልኛል ብሎ ነው ወተአምኖ በአበሳሁ በደሉን አምኖ የሚጮህ ጩኸትም ነው ጸሎት ጸሎት ልመና ብቻ አይደለም ጩኸትም ነው ልመናነቱ ስለሚመጣው ይለምናል ይሄን አድርግልኝ ይላል ጩኸቱ ደግሞ ድረስልኝ ብሎ በገጠመው ፈተና በሚገጥመው ችግር በሆነው በሚሆነው ጉዳይ ወደ እግዚአብሔር የሚጮህ ጩኸት ስለሆነ አንደኛ ማመስገን ሁለተኛ መለመን ሶስተኛ ጌትነቱን ማመን አራተኛው በደልን ማመን ኃጢያትን ማመን አንዱ ትልቁ የጸሎት ምዕራፍ ወይም ደግሞ ወደ ጸሎቱ ለመሄድ ኃጢያቱን አምኖ የሚጠይቀው ከእግዚአብሔር ጋር የሚያደርገው ጥያቄ ነው ማለት ነው። ጸሎት ማለት ከእግዚአብሔር ጋር መነጋገር ከሆነ ስለምን እንጸልይ? ስንል ኢርስ ያሳየን ትግወ ጸልዩ ሚለው የማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ተግታችሁ ጸልዩ ያለው ከመይትባ ውስተ መንሶት ነው ያለው። ወደ ፈተና እንዳትገቡ ተግታችሁ ጸልዩ። አሁን ወደ ፈተና እንዳትገቡ ነው ያላቸው። አሁን ወደ ፈተና እንዳትገቡ ሲል ፈተናው ፈጽሞ ያገኛችሁም መከራው ፈጽሞ አይገጥማችሁም ችግሩ ፈጽሞ አያገኛችሁም እያላቸው አይደለም። መንሱትን ይዘይብ ብሎም ያመጣው በኋላ ስላለ ምክንያተ ነገሩን ሲነግራቸው በማቴዎስ ወንጌል ምዕራፍ 26 ቁጥር 44 ላይ ይህንን ለሐዋርያት ለደቀ መዛሙርቱ ለነቅዱስ ጴጥሮስ ሲነግራቸው ወሆረ ሐባርዳይሁ ወደ ደቀ መዛሙርቱ ሄደ ወረከቦሙ ዘይነውሙ ተኝተው ማገኛቸው ወይቤሎ ለጴጥሮስ ጴጥሮስ እንዲያለው ስንክሙ ተጊሃት ተሳተ ምስሌ ከኔ ጋር አንድ ሰዓት መቆየት መትጋት ተሳነህን ተሳናችሁን ይልና ወጸልዩ ከመይትባ ውስተ መንሱት ወደ ፈተና እንዳትገቡ ተግታችሁ ጸልዩ ነው ያላቸው። አንድ ሰዓት ያገኛቸው ተግተው ሳይሆን አንቀላፍተው ነው ያገኛቸው። ስለዚህ ጸሎት ማለት የምናንቀላፋበት ጊዜ ሰዓት ማለት ተግተን የምንጸልይበት ጊዜ ማለት ነው። ሐዋርያት አባቶቻችን በወቅቱ ሲቀሰቅሳቸው ተኝተው ሲያገኛቸው ይህንን ዘከብዶሙ ሰንዋን በይእቲ ሌሊት በእንተ ሰለስቱ ግብር ይሄ እንቅልፍ የከበዳቸው ስለ ሶስት ምክንያቶች ነው ይላል። እንቅልፍ ሶስት ምክንያቶች አሉት ወይም ደግሞ ስለ ሶስት ምክንያቶች ነው ሐዋርያት በወቅቱ የደከማቸው። አንደኛው እስመ ይንወም በይእቲ ሌሊት ኩለንታ ወባይቱ ሀደሩን ዘያሉ ምስለ እግዚ ኢየሱስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ሲነጋገሩ ነው ያደሩት። በዚህ ምክንያት ደክሟቸዋል፣ እንቅልፍን ተሸክመዋል። ወካልውኒ ሶስተኛ እስመ መንፈቀ ሌሊት ውእቱ ያ ሰዓት መንፈቀ ሌሊት ነው። በመንፈቀ ሌሊት ደግሞ እመኒ በዓለ ጸሎት ጸሎተኛም ቢሆን በተጋድሎ የጸናም ቢሆን ቁሞ የበረታም ቢሆን ሁልጊዜም ቢሆን ወይደክም ቀራንብት አይን ሳይቀር የሚደክምበት የአይን ቅንድቦች ለመዘጋት ዋዜማ ላይ የሚሆኑበት እንቅልፍ ሲመጣ ቅንድብ ይላል ወይም ደግሞ አይን ራሱ የእንቅልፍ ምልክት የሚታይበት ጊዜ ነውና ያ ሰዓት ሰው የሚያርፍበት የሚተኛበት ጊዜ በመሆኑ ሁለተኛው ምክንያት ይሄ ነው። ሶስተኛው እስመ ትካዝ ያከብድ ነዋመ ሐዘን እንቅልፍ እንቅልፍ ነው የሚለው ይላል መጽሐፍ። ሐዘን የእንቅልፍ ሸክም ያመጣል። ጭንቀት የእንቅልፍ ሸክም ያመጣል። ጭንቀት የሰው ልጅ ሁልጊዜም ቢሆን ለጸሎት መበርታት ሳይሆን ጭንቀቱ ህመም ይሆነዋል። ጭንቀቱ ሸክም ይሆነዋል። ጭንቀቱ ክብደት ይሆነዋል። ጭንቀቱ እሱን በማድከም ብቻ ሳይሆን እንቅልፍ በመሆንም አዚም ይሆነዋል። በዚህ ምክንያት ሐዋርያትም የተጨነቁበት ሰዓት ናት። በዚያች ሰዓት ሐዋርያትን ትኩዛን ሙንቱ ሐዋርያትም አዘንተኞች ናቸው። እስመ ይነስእ ወለንወላዊ ሆሙ ጠባቂያቸውን አምላካቸውን ፈጣሪያቸውን የሚይዙበት ጊዜ የሚያዝበት ጊዜ ደርሷል እያለ ስላስተማራቸው በዚህ ምክንያት ያቺ የጭንቀት ዋዜማ ዕለት በመሆኗ ተግታችሁ ጸልዩ ብሏቸዋል። እንግዲህ በጭንቀት ሰዓት በመከራ ሰዓት ባላሰቡበት በመንፈቀ ሌሊት ይህንን መልእክት ሲያስተላልፍ ቀኑ ደርሶ ስላገኘው ነው። ምክንያቱም ጊዜ የሚሰጠው ጉዳይ አይደለም፣ ሰዓት የሚሰጠው ጉዳይ አይደለም። ጊዜ ሰጠን ሰዓት ሰጠን በተሻለ መንገድ የሚጓዙበት ጊዜ አይደለም። በመሆኑም
መንሱት ሰዘይቪየ ወደ ፈተና እንዳትገቡ ማለት ወደ ፈተና ያለው መንሱት ያለው ክህደትን ነው። እንዳትክዱ እስመ ጸሎት ይሰድድ ወለ ሰይጣን ለክህደት የሚያበቃ ለመጠራጠር የሚያበቃውን ሰይጣን የሚያርቀው ጸሎት ነውና ተግታችሁ ጸልዩ እያለ ነው። ስለዚህ በዚህ መንገድ በሚገርም ሁኔታ በጭንቀታቸው ሰዓት ባዘኑበት ሰዓት ያቺ የመከራ ዋዜማ በደረሰበት ሰዓት በጭንቀት እያሉ ተግታችሁ ጸልዩ ብሏቸዋል። ጸሎታቸው ተጠቅመውበታል። በጸለዩ ጸሎት ከእግዚአብሔር ጋር ተነጋግረውበታል። ቀስቅሷቸዋል። እሺ ብለውታል። ዛሬም የተከበራችሁ ይህንን መርሃ ግብር የምትከታተሉ ክቡራን አባቶች፣ ወንድሞች፣ እናቶች፣ እህቶች ያቺ የመከራ የዋዜ ማለት ተግታችሁ ጸልዩ እንዳለ ዛሬም ቤተ ክርስቲያን ይህን የመከራ ዘመን ይህን የመከራ ሰዓት ዋዜማው ላይ ዕለቱ ላይ ቁመንበታልና ተግታችሁ ጸልዩ ብላ እየቀሰቀሰች ነው ያለችው። በያላችሁበት ቁሙ፣ ትጉ፣ ጽኑ እያለች ነው ቤተ ክርስቲያን የምታስተምረው። በጸሎት የሚቀጥለውን ጥቅም የሚቀጥለውን አገልግሎት በሰፊ የምናየው ይሆናል። ስለዚህ በዚህ የጭንቀት ሰዓት ያስተማረው ክርስቶስ ጸሎትን ነው። ቤተ ክርስቲያንም በመከራ ሰዓት የረሃብ፣ የጦርነት፣ የቸነፈር፣ የበሽታ፣ የመጨነቅ ችግሮች ሲመጡ ለልጆቿ የምታስተምረው የምታስታጥቀው እሷም ቅድሚያ ከነሱ በፊት የምትሰለፈው በጸሎት መበርታት ነው። ለዚህ ነው ቤተ ክርስቲያን ክርስቶስ እየጸለየ ነው ጸልዩ ያላቸው። ጸሎቱን እያደረሰ ነው ቀስቅሶ ጸልዩ ከኔ ጋር ትጉ ያላቸው። ቤተ ክርስቲያንም ዛሬ በቅዳሴው፣ በማህሌቱ፣ በሰዓታቱ፣ በስብሐተ እግዚአብሔሩ በርትታ ምእመናንን ጸልዩ ትጉ እያለች እያስተማረች ነው ያለችው። ያን ጊዜ ነው የሚፈትነው ሰይጣን ከእኛ መራቅ የሚችለው ማስወገድ የምንችለው። በምን ምክንያት እንጸልይ የሚለውን ስናነሳ በተስፋ እንጸልይ። በተስፋ ተስፋችን ስለምናውቅ እንጸልያለን። ተስፋ የሰው ልጆች የሚሰጡት ተስፋ አይደለም። የሰው ልጆች የሚሰጡት ተስፋ ሁልጊዜም ቢሆን ሰዎች የሚሰጡት ተስፋ ሊቀርም ይችላል፣ ሊሰጥም ይችላል። ተስፋ ሆኖም ሊቀር ይችላል፣ ሊፈጸም ይችላል፣ ላይፈጸምም ይችላል። ሊደረግልንም ይችላል፣ ላይደረግልንም ይችላል። ክርስቶስ ጸልዩ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ተስፋ ግን የማይቀር ተስፋ ነው። ስለሆነም ነው ሮሜ ምዕራፍ 8 ቁጥር 26 ላይ ወምንትኑ ውእቱን ከጸሎትነ ለእመ ኢናምር ተስፋነ። ተስፋችን ካላወቅ መጸለያችን ምንድን ነው? ተስፋችን ካላወቅ ተስፋ ስላለን የምንጸልየው። ተስፋ ያለው ሰው በጸሎት ይበረታል። ተስፋውን የማያውቅ ሰው ግን በጸሎት ይደክማል፣ አይጸልይም። ምክንያቱም እግዚአብሔር አይሰማኝም ነው የሚለው። ተስፋ አለኝ መልስ ይሰጠኛል የሚል ሰው ግን የመጀመሪያው በጸሎት ይበረታልና ተስፋችን ካላወቅ መጸለያችን ምንድን ነው? ሰው ሲጸልይ ለመሆኑ የጸሎቱን ተስፋ ያውቀዋል ወይ? በጸሎት የሚጠይቀው ለይተን እናውቃለን ወይ ወደሚለው ስንመጣ ግን ሁሉም ራሱን የሚያይበት ይሆናል። የመጀመሪያው የምንጸልየው ጸሎት፣ የምናቀርበው ስብሐተ እግዚአብሔር፣ ተግተን ዛሬ የምንጸልየው ጸሎት፣ የምንጸልየው ከታዘዘው መቅሰፍት አድነኝ ነውን ወይስ ደግሞ የምናፍቃት መንግሥተ ሰማያት ስጠኝ ነው የሚለውን ስናይ ደረጃውን ጠብቀን ልንለምን ይገባል። የብዙ ሰው ጸሎቱ ተስፋው የመጣው መከራ አስጨንቆት የማታልፈዋን ርስ መንግሥተ ሰማያት እንዳላጣ ከአንተ ሕግ ትእዛዝ እንዳልወጣ ከፈቃድ እግዚአብሔር እንዳልለይ ከቤተ ክርስቲያኒቷ ዶግማ፣ ቀኖና፣ ስርዓት እንዳልወጣ የሚል ጸሎት ሊጸልይ ይገባዋል። ያ ካልሆነ ግን ጸሎቱ ስለደረሰበት መከራ ስለመጣበት አንድ ችግር ብቻ ከሆነ ጸሎቱ በአጭር ጊዜ የሚቆም ይሆናል። ችግር ሲመጣ ጸሎተኛ፣ ችግሩ ሲያልፍ ደግሞ እንደገና ደግሞ ጸሎቱን ትቶ የሚቀመጥ ከሆነ ግን እንዲህ አይደለም ጸሎት። ትጉ ያለችም ለዚህ ነው። ባለፈውም በሚመጣውም ባለንበትም ሁልጊዜም ቢሆን ትጉ የምትለው እስከ መጨረሻ ድረስ ነው እና ይህንን ዜና አበው የተባለ መጽሐፍ እንዲህ በማለት ይገልጠዋል። ወይትትሐከይ ለጸሎትከ፣ ለጸሎት ለምትጸልየው ጸሎት አትስነፍ፣ ክፉም አትሁን፣ ሰነፍም አትሁን፣ ደካማም አትሁን በማለት ተከራካሪም አትሁን። ጸልይ ስትባል ለምንድን ነው የምጸልየው? በጸሎት የሚገኘውን ተስፋ ሲነገርህ እባክህ አይሆንም ብለህ የምትከራከር አትሁን። ጸልይ ሲባል በጸሎት የሚበረታ ይሁን። በዚህን ሰዓት እንዲህ በማለት ነው ወታነጽህ ህሊናከ፣ ህሊናህን ታነጻዋለህ። ወእመ በጽሃ ጊዜ ጸሎት ህድግ ግብረ እደዊ እድየከ፣ የጸሎት ጊዜ ደረሰ የሚል ሰዓት ባየ ጊዜ
የጸሎት ሰዓት መድረሱን ባረጋገጥ ጊዜ በእጄ ያሰውን ሥራ አቁምና ለጸሎት ተዘጋጅ። ይህንን ነው የሚናገር። ከእግዚአብሔር ጋር ቀጠሮ አለኝ። ጸሎት ማለት ተናግሮም ስለ እግዚአብሔር ነው ያልነው። አንዳንድ ጊዜ የያዝናቸው ተራ ነገሮች ወይም ኃላፊ ቁሳዊ የሆነ ነገሮች ጸሎት ጊዜያችን ከእግዚአብሔር ጋር ያለችንን የቀጠሮ ጊዜ ቆይ ስራ ልጨርስ ብለን ስራ በስራ ላይ እየተደራረበ ሲሄድ ደግሞ ችግር የለውም ነገ ጸልያለሁ ልንል እንችላለን። የሚለው ግን ወእመ በጽሐ ጊዜ ጸሎት፣ የጸሎት ጊዜህ በደረሰ ጊዜ ህድ ግብረ እድየከ፣ የእጅህን ስራ ተው። ወተንስ ለጸሎት፣ ለጸሎት ተዘጋጅ። ዘይንበለ ሐኬት ወጎንዲዮ፣ ያለ መዘግየት፣ ያለ ሐኬት፣ ያለ ትምክህተኝነት ለጸሎት የተዘጋጀ ሁን ይላል። ስለዚህ ተስፋ መንግሥተ ሰማያትን፣ ተስፋ ከእግዚአብሔር የምንለምነውን ልመና፣ ተስፋ ከእግዚአብሔር የምንጠይቀውን ጥያቄ እናገኛለን ብለን በጸሎት እንዲሁ እንበረታለን። ስለዚህ የምንጸልየው ለምንድን ነው ስንል ተስፋችን ስለምናውቅ በተስፋ እንጸልያለን። በመቀጠል የምንጸልየው ጸሎት በፈሪሃ እግዚአብሔር ነው የምንጸልየው። በፈሪሃ እግዚአብሔር እንጸልይ። እንዲህ ይላል መጽሐፍ፣ እመሰ ትፈቅድ ይፍርሁ ከአጋንንት አንተ ፍርሆ ለእግዚአብሔር። አጋንንት እንዲፈሩ የምትፈልግ ከሆነ አንተ እግዚአብሔርን ፍራ። አጋንንት እንዲፈሩ የምትፈልግ ከሆነ ሰው በዚህ ዓለም እንዲርቅለት የሚፈልገው ነገር ቢኖር ምንድን ነው ይባል፣ ክፉ የሚያሰራው ሰይጣን እንዲርቅለት ይፈልጋል። አጋንንት እንዲፈሩት ይፈልጋል። አጋንንት እንዲፈሩ ከፈለግህና ብትወድ፣ አጋንንት ይፈሩ ዘንድ የምትወድ ከሆነ አንተ ፍርሆ ለእግዚአብሔር፣ አንተ እግዚአብሔርን ፍራ፣ አንተ እግዚአብሔርን ፍራ። ለዚህ ነው የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ስለዚህ ሰው በጸሎት ለጸሎት ሲዘጋጅ በፈሪሃ እግዚአብሔር ነው የሚቆመው፣ በፈሪሃ እግዚአብሔር። ምክንያቱም ለእመይታ አስረ ልብ በፈሪሃ እግዚአብሔር ይወርድ ውስተ ጸድፍ። ልብ እግዚአብሔርን በመፍራት ካልታሰረ፣ በፈሪሃ እግዚአብሔር ገመድ ካልታሰረ ጥልቅ ጉድጓድ ውስጥ ይወድቃል። ምክንያቱም ለጸሎት ከመቆሙ በፊት ፈሪሃ እግዚአብሔር ይኖረው። በፊትህ ነው የቆሙ የምጸልየው ጸሎት የምናገረውን የማቀርበውን ምስጋና እፈጽመዋለሁ አልፈጽመውም ብሎ ይጠይቃል። ስለዚህ ልብ በፈሪሃ እግዚአብሔር ካልታሰረ፣ እግዚአብሔርን በመፍራት ካልታሰረ የሚወድቅበት ጥልቅ ጉድጓድ ነው ይልና ኃጢአትሰ ዘይትገበር በህሊና አልቦቱ አቅም፣ በሐሳብ የሚሰራ ኃጢአት አቅም የለውም ነው የሚለው። አቅም የለውም። ምሳሌ ሊያመጣ ነው መጽሐፍ። በሐልዮ የሚሰራ በሐሳብ የምትሰራው ኃጢአት ብዙ አቅም የለውም፣ የትም አይደርስም ይልና እንዲህ በማለት ነው የሚናገረው። ለምሳሌ ሌባ የሚፈራ ውሻውን ነው፣ ሰራተኛ የሚፈራ አለቃውን ነው፣ ህሙም የሚፈራው ታማሚ ሰው የሚፈራ ህማሙን ነው። እኒህን ነገሮች እንደሚፈራ ሁሉ ለጸሎት የሚቆም ሰውም ሊፈራ የሚገባው እግዚአብሔርን ነው። ምክንያቱም ሌባ የሚፈራ እግዚአብሔርን አይደለም፣ እግዚአብሔርን አይደለም የሚፈራው። እሰርቃለሁ ብሎ ሲሄድ ውሻው ይጮህብኛል ብሎ ነው የሚፈራ። እሰርቃለሁ ኃጢአት እሰራለሁ ብሎ ሲሄድ ሰው አየኝ አላየኝም ብሎ ነው የሚፈራው እንጂ እግዚአብሔር አየኝ ብሎ አይደለም። የታመመ ሰራተኛም የሚፈራው አለቃውን ነው። አለቃ የተመለከተ አልተመለከተኝም፣ አየኝ አላየኝም የሚላል። በዚያው ልክ ደግሞ ስራውና ስራውን አለቃ አድርጎ የሚሰራ ደግሞ አለ። የታመመ ሰው የሚፈራው ህመሙን ነው፣ ያመም ይመለስ ይሆን በማለት እንዲህ በመሆን አንተም በፈሪሃ እግዚአብሔር የምትንቀሳቀስ በእንቅስቃሴ ሁሉ ክርስቲያን እንቅስቃሴው፣ ጉዞው፣ ዓላማው፣ ስራው በፈሪሃ እግዚአብሔር የታጠረ ነው። በምትሰራው ስራ የምትሰራውን ስራ ስትመለከት እግዚአብሔርን በመፍራት እግዚአብሔርን በመመልከት በአንድ በኩል ፈሪሃ እግዚአብሔር አለ ጸሎተኛ ነኝ የሚል አይተናል። ሰሞኑን ባየነው በዚህ ወቅት እንኳን ፈሪሃ እግዚአብሔር ያለው ሰው ቢሆን ኖሮ ሰው በሰው ላይ አይጨክንም፣ ሰው በሰው ላይ ክፉ አይሆንም፣ ሰው በሰው ላይ ከአቅም በላይ የሆነ ከደከመበት ዋጋ የበለጠ ደብቆ አትርፎ ሌሎቹን ሰዎች ወንድሙን በመርሳት ጓደኛውን በመርሳት ባሪያ እግዚአብሔር የተፈጠረ የሰው ልጅ በመርሳት ለመክበር አይጠርም ነበረ። ስለዚህ ፈሪሃ እግዚአብሔር በምትሰራው ስራ ፈሪሃ እግዚአብሔር ያለበት፣ በምትጸልየው ጸሎት ፈሪሃ እግዚአብሔር ያለበት፣ በምትሄድበት መንገድ ፈሪሃ እግዚአብሔር ያለበት፣ በምትንቀሳቀስባቸው ጎዳናዎች መንፈሳዊ የሚሆን ስጋዊ ሁሉ ፈሪሃ እግዚአብሔር ያለበት፣ ከሰው ጋር በምትነጋገርበት ሰዓት ፈሪሃ እግዚአብሔር ያለበት፣ ከወንድም ጋር በምትወያይበት ሰዓት ፈሪሃ እግዚአብሔር ያለበት፣ ከቤተሰብ ጋር በምትጸልይበት ሰዓት ፈሪሃ እግዚአብሔር ያለበት፣ አክብሮት ያለበት። ይህ ሲሆን ይህንን በጣም የሚገርም ምሳሌ ይነግረናል መጽሐፍ። በከማአድ ግሱር ውስተ ጸድፍ ጽንፈ ጸድፍ፣ በጉድጓድ አካባቢ የታሰረች አህያ አለች ይላል። በከማአድ ግሱር
ወእዋለኒ አንፈርስ ኢምነ ወጽግመ ወይገብሃበሙ። የዚህ ውርንጭላ የአህያዋ ውርንጭላ ደግሞ አልታሰረችም፣ ግን ይምነ ወጽግመ ወደ ቀኝም ወደ ግራም ወደ ፊትም ወደ ኋላም ትሮጣለች። ወይገብሃበ እሙ ወደ እናቱ ይመለሳል፣ ወደ እናቱ ይመለሳል። እናቱ በገመድ ታስራለች፣ ጉድጓድ አካባቢ ነው። በገመድ በታሰረችው እናቱ አካባቢ ላምም ይሁን አህያም ይሁን በግም ይሁን እናት ባለችበት አካባቢ ልጅ በየትኛው መንገድ ግልገልም ይሁን ጫጩትም ይሁን ውርንጭላ አህያም ይሁን ሌሎቹም ይሮጥና ተመልሶ መጥቶ የሚሰበሰበው የት ነው የሚለው እናቱ ወዳለችበት ቦታ ይመጣል ይላል። ይህንን ካለ በኋላ ለመይተፈታት ምንተን ይከውንዋል። ካልተፈታች እናቱ ካልተፈታች ግልገሉም ጫጩቱም ውርንጫውም የትም አይደርስም፣ ምንም አይሆንም፣ የሚደርስበት ችግር የለም ይላል። እመሰ ተፈታት ዋንሶ ሰወት ይወርደዋል ውስተ ጸርፍ። እናቱ ከገመዱ ብትፈታ ግን ከገመድ ብትፈታ ወዲያው ጉድጓድ አካባቢ ስለሆነች ጉዞ ስትጀምር ከእሷ ፊት በፊት ቀድሞ ሲሄድ ጉድጓድ ውስጥ ይወድቃል። ያን ጊዜ ይቲኒ ተወርድ ወትተልዎ እናቱም አብራው ጉድጓድ ትገባለች ካለ በኋላ እናት የተባለች ምንተ እይከውን ዘይብዬ ህሊና ውቱ ዘይሰርር ይምነ ወጽግመ። እናት የተባለች ልብ ናት፣ ልብ ናት ካለ በኋላ እዋል ውርንጭላ ልጅ የሚለው ደግሞ ህሊናን ነው፣ ሐሳብን ነው። ስለዚህ ህሊና ውቱ ዘይሰርር ይምነ ወጽግመ፣ ሐሳብ ወደ ላይ ይወጣል፣ ወደ ታችም ይወርዳል፣ ወደ ቀኝም ይሄዳል፣ ወደ ግራም ይሄዳል፣ ዓለምን ያዳርሳል። ሐሳብ የማይወጣበት የማይወርድበት መንገድ የለም። ያን ጊዜ ልብ በፈሪሃ እግዚአብሔር ካልታሰረ ገደል ነው የሚገባው። ልብ በፈሪሃ እግዚአብሔር ከታሰረ ግን ይወጣል፣ ይወርዳል፣ ተመልሶ ግን ይመጣል። ወደ አስተዋይ ልብ፣ በፈሪሃ እግዚአብሔር ወደ ታጠረ ልብ። ለመኦሆ ይብየሎ ልብ፣ ልብ ሐሳብን ህሊናን እሺ ካላለው ለህሊናው ምንተኒ ኃጢአተ ይከውኖ፣ ኃጢአት መስራት አይችልም። ሐሳብ ብቻውን ወጦ መሄድ አይችልም። ይሮጣል፣ ይወጣል፣ ይወርዳል፣ ወደ ላይም ይወጣል፣ ወደ ታችም ይወርዳል፣ ወደ ተለያዩ የኃጢአት መንገዶች ይሮጣል። ልብ አይሆንም ብላ በፈሪሃ እግዚአብሔር ገመድ ከታሰረች ግን ይላል የትም አይደርስም። ፈሪሃ እግዚአብሔር የሌለው ልብ ጉዞ ከጀመረ ግን ሐሳብ አብሮ ከፈሪሃ እግዚአብሔር ከሌለው ልብ ጋር ጥልቅ ወደ ሆነው የኃጢአት ጉድጓድ ይገባል በማለት መጸለይ ያለብን በፈሪሃ እግዚአብሔር፣ እግዚአብሔርን በመፍራት በመንቀጥቀጥ። ለመሆኑ አሁን እኮ እየፈራን ያለን ህመሙን ነው? የህመሙን ያህል እኮ እግዚአብሔርን አንፈራውም ነበር። ህመም ስላሳየን ነው፣ በሽታው ስለመጣ ነው፣ ወረርሽኙ ስለመጣ ነው። እግዚአብሔርን በፊት ግን ነፍሰ ገዳዩ ነፍስ በመግደል ክፉ ኃጢአት በመስራት ተመለስ ሲሉት አልሰማም በማለት የነበረው የሰው ልጅ ዛሬ ግን እግዚአብሔርን የሚሰማው ይቅር በለን የሚለው እባክህ ጌታ ሆይ ይቅር በለኝ ማለት የጀመረው ህመሙን ነው ያየው። ከህመሙ በስተጀርባ ግን እግዚአብሔር አለ። እግዚአብሔር ይቀጣኛል፣ እግዚአብሔር ያስተምረኛል፣ እግዚአብሔር ሊያስተምረኝ ስለፈለገ ነው፣ ይበቃኛል አይልም፣ ይበቃኛል አይልም። ስለዚህ በፈሪሃ እግዚአብሔር ሁኖ መጸለይ። ከዚያ በመቀጠል እንዴት እንጸልይ ስንል ሳንቸኩል እንጸልይ። ወይትጎጉሶ በትጸልይ ሲራክ ምዕራፍ 7 ቁጥር 10 ላይ ሳትቸኩል ጸልይ ነው የሚለው። ዛሬም ችኩሎች ነን፣ አላረፍንም። ዛሬም ተረጋግተን መጸለይ ተስኖናል። ዛሬም እንኳን በፈተና ውስጥ በመከራ ውስጥ ዓለም ተከቦ እያለም ቤቱን ዘግቶ በተቀመጠበት ቦታ መጸለይ ተስኖታል። የማይጸልይ ያለ ማለት አይደለም፣ የሚጸልዩ አሉ። አብዛኛው ግን ጊዜውን የሚያሳልፈው ምን ያህል ሰው ሞተ፣ ምን ያህል ሰው አለቀ፣ ምን ያህል ሰው ታመመ፣ ምን ያህል ሰው ቀረ፣ ምን ያህል ሰው ቤት በቤት እንቅስቃሴ ወጣ፣ ምን ያህል ሰው እንዲህ የሚል የፌስቡክና በሌሎቹ ላይ ያለው ላይ ያተኮረ እንጂ አሁንም ጊዜ አግኝቶም ለጸሎት ጊዜ አልሰጠውም። እግዚአብሔር ለጸሎት ጊዜ ሰጥቶን ከሆነ በቤታችን ሆነ ጊዜ የለኝም ስንለው የነበረ እግዚአብሔር፣ ሰዓት የለኝም ስለው የነበረን እግዚአብሔር፣ ይህንን እንለው የነበረ እግዚአብሔር ዛሬ ለጸሎት ጊዜ ሰጥቶኛል አላልነውም። ይሄ ይታያል ብዙ ጊዜ በሀገሪቷም ደረጃ በሕግም ደረጃ በቤተ ክርስቲያንም ደረጃ። እባካችሁ ለወሬ የማይጋብዝ ስርዓት ጥሩ አድርጎ መጥቷል። ለወሬ የማይጋብዘን ለጸሎት የሚያበረታን ያውም አንዱ ከአንዱ ተቀራርቦ እንዳያወራ ራቅ ብሎ ብቻውን እግዚአብሔርን እንዲያስብ
እግዚአብሔርን በህሊና እንዲመለከት አሁንም ጊዜ ተሰጥቶናል። የጸሎት ጊዜ ተሰጥቶናል። እግዚአብሔር በወደደ በፈቀደ መንገድ ዓለምን ራሱ አስተካክሎ በራሱ መንገድ የጸሎት ጊዜ ሰጥቶናል። አሁንም ቢሆን የሥራ ሰዓት ረፍት ተሰጥቶን መስሪያ ቤት አትግቡ ተብለን በተለያየ መንገድ በተሰጠን ሰዓት እንኳን ለጸሎት አልተጠቀምነውም። ለወሬ ነው የተጠቀምነው፣ ለመሰብሰብ ነው የተጠቀምነው፣ ጓደኛ የት ላግኝ ለማለት ነው የተጠቀመው። በዚሁ ልክ ደግሞ ተግባራዊ ያደረጉ አካላት አሉ እና እግዚአብሔር የሚነግረንን ሳንቸኩል ጊዜ ሰጥቶናል። እስቲ እንጸልይ። በመቀጠል ጸሎት ጥቅሙ ምንድን ነው ስናጠናቀው፣ ጸሎት ያጠረውን ያስረዝማል፣ የረዘመውን ያሳጥራል። የጸሎት ውጤቱ ረዘመ ያልነው እንዲያጠር፣ አጠር ያልነው እንዲረዝም መሆን ይችላል። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ቀንን ሳይቀር ያጠረውን አስረዝመዋል፣ የረዘመውን አሳጥረዋል። ለዚህ በማቴዎስ ወንጌል ምዕራፍ 24 ቁጥር 22 ላይ ጌታችን በወንጌል ያስተማረን ቃል አለ። ወባህቱም መያህ ጸሮን ለማንቱ ማይል እምይድህነ መኑይ ኩሉ ዘስጋ። እግዚአብሔር ባወቀ ቀኖቹን ባያሳጥር ኑሮ ስጋ ለባሽ ሁሉ መዳን አይችልም ነበረ። እግዚአብሔር ባወቀ ቀኖቹን ባያሳጥር ለታመሙ ሰዎች እሱ ባወቀ ቀኑን ባያሳጥር ህመምተኛው ህመሙ እንዴት ይችለዋል? ለተቸገረ ሰው እሱ ባወቀ ቀኑን ባያሳጥረው ኖሮ የተቸገረ ችግሩ እንዴት ይችለዋል? ስለዚህ እግዚአብሔር ቀኖቹን የሚያሳጥርበት የራሱ ጥበብ አለው። ማስረዘምም ይችላል። ማስረዘም ኢያሱን መውሰድ ይቻላል። ለይቁም ፀሐይ በገባዖን ወርኅኒ በቈላተ ኤሎም ባለ ጊዜ ወኮነ ክልኤተ ዕለት አንዱ ቀን ሁለት ያህል ሆኖለታል። እንደዚሁ ሕዝቅያስም ለይግባ ጽላሎት እስከ አሠርቱ ማርጋት የሚለውን ጸሎት በተናገረ ጊዜ ቀትር የነበረው ሶስት ሰዓት የነበረው ስድስት ሰዓት ሆኖለታል። ጳውሎስ ወጸለይነ ከመ ፍጡነ ይጽባ ፈጥኖ እንዲነጋ እንፈልጋለን ብሎ ጸሎት ወጸለይነ ጸሎት አድርሰናል ባለ ጊዜ ፈጥኖ ነግ እንዲሆን አድርጓል። ዛሬም ቤተ ክርስቲያን ይህን የመከራ ዘመን እንዲያጥር ነው ጸሎቷ፣ እንዲረዝም አይደለም። መከራውን የማሳጠር ያንን በመጨረሻው የሶስት ዓመቱን የመከራ ዘመን በሐሳዊ መሲህ ጊዜ የሚደረገውን የሶስት ዓመት የሰቆቃ ዘመን ወደ ሶስት ወር እንደሚያመጣ ሁሉ እግዚአብሔር ለብዙ ቀን ያዘጋጀውን ጅራፍ በጸሎት ስንበረታ የዓመቱን ወደ አንድ ቀን ያመጣዋል። አንዱን ዓመት አንድ ቀን ማድረግ ይችላል። አንዱን ቀን አንድ ዓመት ማድረግ ይችላል። የሚጠቅመንን ቀን የማስረዘም የማይጠቅመንን ደግሞ የማሳጠር። ስለዚህ የመጣው መከራ መቅሰፍት፣ የታመሙት ምሕረት እንዲያገኙ፣ የተጨነቁት እንዲጽናኑ፣ እባክ ጌታ ሆይ ቀኑ ረዘመብን አሳጥርልን ብለን እሱ ባወቀ በቸርነቱ በጸሎት ያጠረችዋ ዕድሜ መርዘም ትችላለች። ከሕዝቅያስ መማር እንችላለን። ምን በማለት የሚሞትባት ዕለት በደረሰች ሰዓት ዕለቱ ዛሬ ነው፣ ቤትን ሥራ ተዘጋጅ የሚለውን ቃል ሲሰማ ሕዝቅያስ አመድ ነስንሶ ማቅ ለብሶ ከዙፋን ወርዶ ካልጋ ወርዶ እንባውን እያነባ ባለቀሰበት ሰዓት ሰማይኩ ጸሎተከ ወርኢኩ አንባከ፣ ጸሎትህን ሰምቻለሁ እንባህን ተመልክቻለሁ። ስንት ቀን ጨምሬልሃለሁ አለው? 15 ዓመት ጨምሬልሃለሁ ነው ያለው። ዛሬም ለማጠር የተዘጋጁ ዕድሜዎች የሚረዝሙ በጸሎት ነው። ለማጠር ዝግጅት ላይ ያሉ ዕድሜዎች እግዚአብሔር ሊያሳጥራቸው በቁጣ በመቅሰፍት ያዘዛቸው ዕድሜዎች እንዲረዝሙ ከፈለግን በጸሎት እንበርታ። ቤተ ክርስቲያን የምትለንን እንስማ። ቤተ ክርስቲያን የምታስተምረንን እንስማ። በዚህ አቅጣጫ ወንድም ለወንድሙ የሚያዝንበት የሚጽናናበት በጸሎት የሚበረታበት ሁሉም ብህትውና የሚይዝበት ሰዓት ነው። የመጨረሻ ብህትውና አይደለም፣ ለተወሰኑ ጊዜ የሱባኤ የብህትውና ሰዓት የሚይዝበት ሰዓት ነው። ቤተ ክርስቲያን የምታስተምረው ሁሉም ባለበት ቁሞ እንዲጸልይ ነው። ሁሉም በያለበት ቦታ ጸንቶ እንዲጸልይ ነው የምትመክረው። ያ ማለት ነው ሁለት ሶስት ሆኖ በወሬ አይደለም፣ የማኅበር ጸሎትም ቢሆን ራቅ ብሎ የሚጸልየው አንዱ ከአንዱ ጆሮ ካፉ አፍ ከጆሮ ጸሎቱ እስከሚደርስ ድረስ ጸሎት እማፍ እስከ እዝን ካፍ እስከ ጆሮ ነው የሚለው እስከሚሰማው እሱ እስከሚያዳምጠው ማለት እሱ ተግባራዊ እስከሚያደርገው ድረስ የምንጸልየውን ተግባራዊ እንድናደርገው የምንሰማውን ተግባራዊ እንድናደርግ በጠቅላላ በዚች ጊዜ እግዚአብሔር የረዘመውን የመከራ ጊዜ አሳጥሮ የረዘመውን የመከራ የጭንቀት ሰዓት አጭር አድርጎ በተጸለየው ጸሎት በቀረበው መሥዋዕተ እግዚአብሔር ይቅር እንዲለን ቤተ ክርስቲያን ጸሎቷን በርትታ በጸሎት ላይ ነው ያለች። ስለ ዓለም ትጸለያለች፣ ስለ ሕዝቦቿ ትጸለያለች፣ ስለ ታመሙት ትጸለያለች፣ ስለ ሞቱት ጸሎት ታደርሳለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናንም ዛሬ ቤተ ክርስቲያን የምንሰማበት ጊዜ የምንደማመጥበት ጊዜ በመጨረሻም ደግሞ ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን
በጸሎት መንግስት ተሰጠን ያልናት ተስፋ መንግስተ ሰማያትን የምንጠብቅበት ጊዜ ነውና በጸሎት እንድንበረታ ቤተ ክርስቲያንም በተለያየ መንገድም ዛሬ የምንማርበት ዘመን የሚያስተምረን የሚነበብ መጽሐፍ ሆኗልና ከዘመኑ እያየን ከመጻሕፍት እየሰማን እግዚአብሔር ጸሎቱን የሚናገርበት የሚያስተምርበት ጊዜውን እንዳላችሁት በብዙ መንገዶች የሚከፍለው የሚያስተምረው ጸሎትን በቃል ጸሎትን በስራ ጸሎትን በተግባር የምናሳይበት ጊዜ ነው። ዛሬ ጸሎተኛ ነው የሚባል ሰው በቃል ይጸልያል። እንደሃና በቃሏ ነው ይቅር በለኝ ነው ያለችው መጽሐፍ አልዘርጋችም። በስራ ደግሞ የምንጸልይበት ጊዜ ነው። ስራው በራሱ ጸሎት የሚሆንበት ጊዜ ነውና ይህን ተግባራዊ አድርገን የማታልፈዋን ርስ መንግሥተ ሰማያት እንድንወርስ ለዓለም እንዲሁም ደግሞ ለቤተ ክርስቲያናችን እንዲሁም ለሀገራችን ለኢትዮጵያ ለሕዝቦቿ ለሰው ልጅ በጠቅላላ ምሕረቱን ቸርነቱን እንዲያድለን የእሱ ቸርነት የድንግል ማርያም እናትነት አማላጅነት የቅዱሳን መላእክት ፈጣን ተራዳይነት የቅዱሳን በረከት አይለየን። ወስብሐት ለእግዚአብሔር። ይቆየን።